بار استازينا إثيوبيا لا أير نبرت لوت يماي بقر يكتا معلمات اللي ماسفافات يقلون زرف انبستمنت تفلقالج በአፋር ክልል ግብርና ምርትና ምርታማነት ለማፋጠን የሚረዳ የአፈር ማዳበሪያ በህብረት ስራ ማህበራት አማካኝነት ለከፍላ አርብቶ አደሩ የማቅረብ ስራ ተጀመረ። سلام كأفار تي في لساعات ويازنا تشون زينا وچيزن كربنا كزينا وچو غابريا چوكو ايتان مادر غوني ساعد عبدالانيز كزينا وفيس عمي درس عبرا چون تكو يزن باكورو تقاب بزارلو إثيوبيا لا أير نبرت لوت يما يبقر يكتا معلمات اللا ماسفافات يقلون زر في انفستمنت اندم التشا يكتا معنا مسارة المات ميستر جعلتو ساني قلزو ሚኒስትሯ በዱባይ የተካሄደ በሚገኘው የኮፕ 28 ጉባኤ አካል በሆነው የፓናል ውይይት ላይ ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ልማት እያደረገች ያለችውን እንቅስቃሴ በተመለከተ ልምድ አጋርተዋል። አማን ዩሱፍ ተጨማሪ ዘገባለው። ኢትዮጵያ ለአየር ንብረት ለውጥ የማይበገር የከተማ ልማትን ለማስፋፋት የግሉን ዘርፍ ኢንቨስትመንት እንደምትሻ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገለጹ። ሚኒስትሯ በዱባይ የተካሄደ በሚገኘው የኮፕ 28 ጉባኤ አካል በሆኑ የፓናል ውይይት ላይ ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ልማት እያደረገች ያለውን እንቅስቃሴን በተመለከተ ልምድ አጋርተዋል። በመድረኩ የፕላንና ልማት ሚኒስትር ዴታ ዶክተር ነመራ ገበየሁና የኢትዮጵያ ኢንቨስትመንት ሆልዲንግ ምክትል ስራ አስፈጻሚ መለከት ሳህሉ በኢትዮጵያ የአየር ንብረት ለውጥ የማይበገር የከተማ ልማት እንዲፋጠን የግሉ ዘርፍ ሚናን በተመለከተ ለፓናሉ ተሳታፊዎች ገለጻ አቅርበዋል። በኢትዮጵያ የአየር ንብረት እርምጃዎችን ከሀገራዊ ልማቱና ከግሉ ዘርፉ ኢንቨስትመንት ጋር በማጣጣም ለአየር ንብረት ለውጥ የማይበገር የከተማ ልማትን ኡል ለማድረግ በቴክኖሎጂ የተደገፈ በመረጃ ይዳበርና ዘላቂ የሆነ የከተማ ፕላን መኖር የግድ መሆኑን ሚኒስትሯ ጫልቱ ሳኒ ተጠቁመዋል። የታዳሽ ኃይልን በማጠናከር ስማርት ቴክኖሎጂን ተግባራዊ በማድረግ የኃይል አጠቃቀምን በማመጣጠንና ስነ ምህዳራችንን በመጠበቅ እንዲሁም ካርቦን ለቀትን በመቀነስ የልማት ሽግግሩን ኡል ለማድረግ ሀገራዊ ራዕይ አለን ሲሉም ገልጸዋል። የግሉ ዘርፍ አካላት የአየር ንብረትን ታሳቢ ያደረገ ኢንቨስትመንቶች ላይ እንዲሰማሩ መንግስት በአቅም ግንባታና በልምድ ልውውጥ ለማገዝ ዝግጁ መሆኑን አክለዋል። የፕላንና ልማት ሚኒስትር ዴታ ዶክተር ነመራ ገበየሁ በበኩላቸው መንግስት ከቅርብ ዓመታት ወዲህ በሀገሪቱ የግሉ ዘርፍ ኢንቨስትመንት እንዲጠናከር በትኩረት እየሰራ ይገኛል ብለዋል። መንግስት ለስራ ፈጠራ ቅድሚያ እንደሚሰጥ ገልጸው ማክሮ ኢኮኖሚውን የሚያነቃቃና የግሉን ዘርፍ ተሳትፎ የሚያበረታታ ማቅራዊ ሪፎርም እየተገበረ እንደሚገኝም አስታውቀዋል። የኢትዮጵያ ኢንቨስትመንት ሆልዲንግ ምክትል ስራ አስፈጻሚ መለከት ሳህሉ በበኩላቸው የመንግስትና የግሉ ዘርፍ የትብብር ኢንቨስትመንት ኢኒሼቲቭ በመንግስት ልዩ ትኩረት ተሰጥቶታል ብለዋል። የኢትዮጵያ ኢንቨስትመንት ሆልዲንግም በመንግስትና በግሉ ዘርፍ ትብብር የሚሰሩ ኢንቨስትመንቶችን እንደሚያበረታታ በመድረኩ መናገራቸውን ከከተማና መሰረተ ልማት ሚኒስቴር የተገኘው መረጃ ያመለክታል። 18ኛውን ብሔር ብሔረሰቦችና ህዝቦች ቀን በዓል ለማክበር እንግዶች ወደ ጅጅጋ ከተማ እየገቡ ነው። 18ኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ብዝሃነትና እኩልነትን ለሀገራዊ አንድነት በሚል መሪ ሐሳብ በሶማሌ ክልል ጅጅጋ ከተማ በድምቀት እንደሚከበር ይታወቃል። ሪሃን አብደላ እንደሚከተለው ታቀርብልናለች። 18ኛውን የብሔር ብሔረሰቦችና ህዝቦች ቀን በዓል ለማክበር እንግዶች ወደ ጅጅጋ ከተማ እየገቡ ነው። 18ኛው የኢትዮጵያ የብሔሮች ብሔረሰቦችና ህዝቦች ቀን በዓል ብዝሃነትና እኩልነት ለሀገራዊ አንድነት በሚል መሪ ሐሳብ በሶማሌ ክልል ጅጅጋ ከተማ በድምቀት እንደሚከበር ይታወቃል። ከዛሬ ረፋድ ጀምሮ በአየርና በየብስ የትራንስፖርት አማራጮች እንግዶች ወደ ጅጅጋ ከተማ እየገቡ መሆኑን የፌዴሬሽን ምክር ቤት ጽህፈት ቤት የህዝብ ተወካዮች ኮሙኒኬሽን ኃላፊ ተረፈ ዳዳ ነው የገለጹት። ለእንግዶች ደማቅ አቀባበል እየተደረገላቸው ነው ማለታቸውንም የፌዴሬሽን ምክር ቤት መረጃ አመላክቷል። የዘንድሮ በዓል በተለየ ሁኔታ ለአምስት ተከታታይ ቀናት እንደሚከበር ጠቁመው ህዳር 25 የወንድማማችነት ቀን፣ ህዳር 26 የብዝሃነት ቀን፣ ህዳር 27 የአብሮነት ቀን፣ ህዳር 28 የመደመር ቀንና ህዳር 29 የኢትዮጵያ ቀን የሚል ስያሜ እንደተሰጣቸው አብራርተዋል። በእያንዳንዱ ዕለትም ልዩ ልዩ ሁነቶች እንደሚከናወኑ ጠቁመዋል። በአፋር ክልል ለግብርና ምርትና ምርታማነት ለማፋጠን የሚረዳ አፈር ማዳበሪያ በህብረት ስራ ማህበራት አማካኝነት ለከፊል አርብቶ አደር የማቅረብ ስራ ተጀመረ።
በግብአት አቅርቦት ዙሪያ የግብርና ሚኒስቴር የክልሉ ርዕሰ መስተዳድር ሀጂ አወል አርባና ሌሎች የክልል ባለድርሻዎች በተገኙበት የውይይት መድረክና የሽያጭ የማስጀመሪያ መርሃ ግብር ተካሂዷል። መሐመድ አሊ ተጨማሪ ዘገባ አለው። የአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ በበኩላቸው እንደተናገሩት የተጀመረው የማዳበሪያ አቅርቦት ስራ ትልቅ ቁርጠኝነት የሚጠይቅ በመሆኑ ክልሉ ከግብርና ሚኒስቴር ጋር በመሆን አስፈላጊውን ድጋፍና ክትትል ያደርጋል ብለዋል። የገባንበት ያለነው ትልቅ ስራ ነው። በተለይ በጣም እየተቸገርንበት ያለው ስራ ነው። እና ትልቅ ኮሚትመንት የሚጠይቅ ስራ ነው። የሁሉም ድርሻ የሚጠይቅ ስራ ነው። እና ስራው ወደ ስራ መገባቱ ካልቀራ በእውቀት ነው መመረት ያለበት ስራው። በእውቀት ካልተመራ በኋላ ዋጋ ያስከፍል እንዳላችሁት ዋጋ ያስከፍላል። ስለዚህ ዋጋ እንዳስከፍል ከሁሉ በላይ ስራው በእውቀት ከኤ እስከ ዘድ ስራው በእውቀት መመራት አለበት። ሁሉም አወር ሆነ ማለት እስከ ማህበራት እስከ ዩኒየን የስራ እስከ ሩታዳር እስከ ከፊል አርብቶአደር ተከታታይ ግንዛቤ ማስጨበጫ ስራዎች መሰራት አለበት። ትንሽ ብዙም ያልተሰራበት ዘርፍ ስለሆነ በደንብ ሁሉም የራሱን ድርሻ አውቆት መሰራት ያለበት ስራ ነው። በምክክር መድረኩ ላይ የተገኙት የግብርና ሚኒስትር ዴታ ዶክተር ሶፊያ ካሳ እንደተናገሩት ከዚህ በፊት በአፋር ክልል ማዳበሪያ ይቀርብ የነበረው ከአዳማና አዲስ አበባ እንደነበር ገልጸዋል። ይህም ተጠቃሚዎችን ለከፍተኛ እንግልትና ወጪ የሚዳርግ በመሆኑ ግብርና ሚኒስትር ከክልሉ መንግስት ጋር ባደረገው ጥረት የአፈር ማዳበሪያው በሸማቾች ማህበራት አማካኝነት ለተጠቃሚዎች ማድረስ መጀመሩን ገልጸዋል። ከአዳማ ከአዲስ አበባ ነበር እየተገዛ ከፊል አርብቶአደሩም እዚህ ያሉት ባለሀብቶችም ሲጠቀሙ የነበረው። ይሄ ደግሞ ያው ከዋጋም አንጻር ስናይ ዛጋ ያለው ፕሮፊት ማርጅኑን ጨምሮ ነው የሚሸጠው ግብርና ስራዎች ኮርፖሬሽንም። እናንተ ግን አንደኛ ከፍተኛ የሆነ የበጋ መስኖ ስንዴ የሚለማበት በርካታ ባለሀብት ያለበት፣ ለጅቡቲ ደግሞ በጣም ቅርብ ናችሁ። ስለዚህ ለምንድን ነው ከአዳማና ከአዲስ አበባ የሚመጣው እዚሁም መቅረብ አለበት በሚል በነበረው ዳይሬክሽን ዘንድሮ በጣም ተሳክቶልን ወደ ግዥ ስርዓት አስገብተናል። አስገባን ብለን ግን መተው የለብንም፣ ሽያጩ ማስጀመር አለብን፣ እንዴት እንደሆነ በደንብ ማስረዳት አለብን ብለን ይህን ሁሉንም ቲም ይዘን የመጣ ነው። ለዛ ነው ይሄ ማዳበሪያ የሚገዛው በእናንተ የብድር ዋስትና ነው። በትክክል ተሽጦ ወደ ባንክ የማይገባ ከሆነ ክልሉን ችግር ላይ ሊወድቅ ስለሚችል በደንብ ልጆቹም ገብቷቸው ስራ ውስጥ እስከሚገቡ ድረስ የግብርና ሚኒስቴር በየጊዜው አስፈላጊውን ድጋፍና ክትትል ማድረግ አለበት በሚል ክቡር ሚኒስትራችንም በተደጋጋሚ ነው የሚያነሱት። ማዳበሪያውን ከመጣም በኋላ እንዴት እንደሚሸጡት እንዴት ማኔጅ እንደሚደረግ ክቡር ፕሬዚዳንትም ባለበት መልእክታችንን ማስተላልፈን ለመሄድ ጭምር ነው። የክልሉ እንስሳ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ኢብራሂም ኡስማን በበኩላቸው የአፈር ማዳበሪያው በአጠቃላይ 70,000 ኩንታል የሚሆን ሲሆን ከዚህም ውስጥ 16,000 ኩንታል የሚሆነው በአሁኑ ሰዓት በሸማቾች ማህበራት አማካኝነት ለተጠቃሚዎች እየቀረበ ይገኛል ብለዋል። ንህቴፌንሚ መልሕት ምን ሀልፊ ኩንታላ አይ አዋይ ኦፕቲስትንሚ ተባንከል ሐልፊ አሁን በመሰራጨት ላይ ያለው ወደ 70,000 ኩንታል ነው። እስካሁን በክልሉ በዘርፉ ለተሰማሩ የተለያዩ ማህበራት የደረሰው ግብዓት 16,000 ኩንታል አካባቢ ነው። ይህም በየወረዳው ለሚገኙ ወደ 25,000 የሚጠጉ ከፊል አርብቶ አደሮች የሚሰራጭና በምርት ዘመኑ ምርትና ምርታማነትን ለማሳደግ ጥቅም ላይ የሚውል ይሆናል። ስራውን በአግባቡ ለመምራትና ስርጭትና ሽያጩንም በአግባቡ ለማከናወን ግብርና ሚኒስቴር ተከታታይ ስልጠናዎችን የሚሰጠን ይሆናል። በአፈር ማዳበሪያ ሽያጭ ላይ የተሰማሩት ማህበራትም በተፈጠረላቸው የስራ እድል ራሳቸውን ጠቅመው ለከፊል አርብቶ አደሩ የግብርና ግብዓቶችን በተመጣጣኝ ዋጋ በማቅረብ ኃላፊነታቸውን በአግባቡ ለመወጣት ሁለንተናዊ ዝግጅት ማድረጋቸውን ተናግረዋል። የክልሉ ንግድ ገበያ ልማትና ኢንዱስትሪ ልማት ቢሮ ከገቢረሱ ዞኑ አመራሮች ጋር የንግድ ስርዓቱን ለማመዛዘን ያለመ ውይይት አካሄደ። በመድረኩ የክልሉ ንግድ ገበያ ልማትና ኢንዱስትሪ ቢሮ እንዲሁም በዞኑ በየደረጃው የሚገኙ የንግድ ሴክተሩ አመራሮች ተገኝተዋል። አብዱ መሐመድ ተጨማሪ ዘገባ አለው። የክልሉ ንግድ ገበያ ልማትና ኢንዱስትሪ ቢሮ የገቢረሱ ዞን ወረዳ አመራሮችና ባለሙያ ጋር በአዋሽ ከተማ በንግድ ፍቃድ አሰጣጥ ስርዓት ዙሪያና ኦንላይን ግብይት ስርዓት ተደራሽ ለማድረግ የሚያስችል የውይይት መድረክ አካሄደ።
የክልሉ ንግድ ገበያ ልማትና ኢንዱስትሪ ምክትል ቢሮ ኃላፊ አቶ አለን ሄንኪባ እንደገለጹት በንግድ ዘርፍ የሚታዩ ተግዳሮቶችን ለመቅረፍ ህገወጥ የኮንትሮባንድ ንግድ ክትትልና ቁጥጥር በማድረግ በሚፈልገው ልክ እርምጃ በመውሰድ ህብረተሰቡ ላይ ኑሮ ውድነትን የመድረሱን ጫና መከላከልና መቆጣጠር በታዩ ክፍተቶች ላይ የተለያየ እቅድ በማውጣት ወደ ስራ በማግባት ሁለተኛ ሩብ ዓመት የተሻለ ውጤት በማስመዝገብ ለስኬታማነቱ ሁሉም ወረዳ አመራሮች ትኩረት የሚጠይቅ መሆኑን በጋራ መስራት ይጠበቅብናል ብለዋል። ተቃላይ በንግድ ዘርፍ የሚታዩ ተግዳሮቶች ምንድን ናቸው? ያሉት ተግዳሮቶች ምንጮቻቸው ምንድነው? መፍትሄዎቻቸው ምንድነው? በሚል በአንደኛው ሩብ ዓመት ከቢሮ ተመደቡ በቼክሊስት ተዘጋጅቶላቸው በእነዚህ በገቢራሱ በተለያዩ ዞኖች ቲም ሊክ የነበርና ሱፐርቪዥን ቡድን ይህንን ቡድን ያቀረበው ሪፖርት በቢሮ ደረጃ ገምግመን ከገመገምን በኋላ ዛሬ ደግሞ በገቢራሱ በዞን 3 ከተወጣጡ ወረዳዎች ጋር ያንን የሱፐርቪዥን ሪፖርት አቀረብንላቸው። አጠቃላይ የታዩ ክፍተቶች ነው የታዩ ጋፖች አላነሱ አቅርበን አጠቃላይ ያሉ ክፍተቶች እንዴት ሊስተካከሉ ይችላሉ? ምን ጉድለቶች ታይቶበታል? የሚለው የጋራ ግንዛቤ እንድኖረንና በቀጣይነት ያሉትን ክፍተቶች በማሟላት ቀጣይ እንዲስተካከሉ የማድረግ ዝንባሌ ያለው ውይይት ነው። የገብረሱ ዞን ኃላፊ አቶ አብዱ አሊ የዋጋ ግሽበትን ለመቀነስ የኦንላይን ስርዓትን በመስፋፋት ህገወጥ ነጋዴዎች ላይ አስፈላጊውን እርምጃ በመውሰድ የሁሉም ወረዳ አመራሮች በንቃት በመስራት ማህበረሰብ ላይ እየደረሰ ያለው የኑሮ ውድነትን ጫና ለመቀነስ መስራት እንዳለባቸው አሳስበዋል። ሁሉም ነጋዴ በኦንላይን ሲስተም እንዲጠቀም። ኦንላይን ሲስተም በሚንጠቀምበት ሰዓት ብዙ ነገሮችን ይቀርፍልናል። አንደኛ መጭበርበር ያቆምልናል። ሁለተኛ ዋጋ ንረትን በተመለከተ ዋጋ ንረት በተለያየ ጊዜ ሊጨምርም ይችላል ሊቀንስም ይችላል። ምንድነው የዋጋ ንረት ከየት ነው የመጣው? ይሄ እንደ ሀገር የተፈጠረ ነው ወይስ እንደ ዞን 3 ያለ ነገር ነው እንደ ክልል ያለ ነገር ነው የሚለውን ነገር በደንብ ማጤን መቻል አለብን። ነጋዴዎች በራሳቸው ጊዜ ያልሆነ ወይም ያልተገባ ትርፍ ለማግኘት ቶሎ ለማካበት ሌላ አካባቢ ላይ በማይሸጥበት ዋጋ ብዙ እቃዎችን ሲሸጡ እናያለን። እነዚህን ሰዎች ተከታተለን ወደ መስመር የሚመለስ ህገወጥ ሆኑ ነጋዴዎች ደግሞ ወደ መንገድ እንዲመለሱና ወደ መንገድ ማይመለስ ካለ ማይመለሱ ነጋዴዎች ከተገኙ ህጉ በሚፈቅደው መሰረት እርምጃ እንዲወሰድባቸው የሚደረግበት አሰራሮች ከዚህ በኋላ ሁሉም አመራር አክቲቭ ሆኖ እንዲከታተልና ሁሉም ነጋዴ ወደ መስመር እንዲመለስ የምንሰራቸው ስራዎች ይኖራሉ። የክልሉ ንግድ ገበያ ልማትና ኢንዱስትሪ ንግድ ዘርፍ ዳይሬክተር አቶ አብዱ አሊ እንደተናገሩት የንግድ ምዝገባና ፍቃድ አገልግሎት አሰጣጥ የንግድ ስርዓቱን ፍትሐዊነትን ዲጂታል በማሳደግ የህብረተሰቡን ተጠቃሚነት ማሳደግ የፍጆታ ምርቶችን በህብረት ስራ አማካኝነት ለማህበረሰብ ተደራሽ ለማድረግ እየሰሩ መሆናቸውን ተናግረዋል። እዛ ላይ የክትትልና ቁጥጥሩ የውጭና የውስጥ ኢንስፔክሽን በሚል ነው የላየነው። የውስጥ ኢንስፔክሽን ማለት ያው በቢሮ ውስጥ ያሉ የንግድ ምዝገባ አዋጆችና ህጎችን መሰረት በማድረግ የንግድ ስራ ፍቃድ አያያዝን እንዴት እንደሚሰጥና ሌላኛው ደግሞ ቴክኖሎጂን መሰረት በማድረግ ኢትሬድ ኦንላይን ሲስተም በበቂ ሁኔታ በሀገሪቱ አሁን ከሚቀጥለው 15 ቀን በኋላ በማኑዋል የሚሰጡ የንግድ ስራ ፍቃዶች አይኖሩም። ስለዚህ ሁሉም ጽፈት ቤቶች በኦንላይን ሲስተም ተጠቅሞ ተገልጋዮች ቤት ሆነው በራሳቸው ሞባይል አገልግሎት እንዲያገኙ የሚያስችል ኢትሬድ ሲስተም ስለተዘረጋ በዛ ሲስተም ውስጥ በዋናነት እንዲገቡ ነው ሁሉም። ስለዚህ ያንን ለማስፋፋት ከሚመለከተው ባለድርሻ አካላት ከጽፈት ቤት ኃላፊዎችና ከባለሙያዎች ጋር ሆነን ይህንን ወደፊት የምናስቀጥልበት ሁኔታ፣ ሌላኛው ደግሞ የዋጋ ግሽበትን በሚመለከት ሀገራዊ ወይም ደግሞ እንደ ክልል ወይም ደግሞ እንደዚህ ዞን ያለውን ሁኔታ ከግምት ውስጥ በማስገባት የግብይት ትስስር ወደ ተሻለ ቦታ በማድረግ ህጋዊነትና ፍትሐዊነትን የጠበቀ የጤናማ የሆነ የንግድ እንቅስቃሴ እንዲኖር የማድረግ ስራዎቹ ላይ የተመሰረተ ነበር። በመጨረሻም በዚህ ውይይት መድረክ ላይ የተሳተፉት ወረዳ አመራሮች እንደተናገሩት በታዩ ክፍተቶች ላይ እንደሚሰሩና የኦንላይን ስርዓት በመዘርጋት ኑሮ ውድነትን በህብረተሰብ ላይ የመድረሰውን ጫና ለመቀነስ እንደሚሰሩ ተናግረዋል። ያቀረቡትን ሪፖርት ላይ ያየነው ክፍተቶች አለ። በእኛ ክፍተቶች ነው ያንን ክፍተቶችን በደንብ መስራት ነው ስራ ነው የሚፈልጉት። ስለዚህ አንዳንድ ጥናቶችን አድርገን ጥናት በምናደርጉበት ሰዓት ክፍተቶችን ለይተን ወይንም ደግሞ እውነታ የሆነ ነገሮችን ያለመለየት ችግር ነበረ። ስለዚህ በዚህ ነገሮች ላይ ከኛ ሲቀር የነበረው ነገሮችን ዛሬ አየ ነው ምንና ምንድን ነው ከላይ ገዝቶ የሚያመጡት እቃዎች ላይ እዚህ ላይ ደረሰኝ ያለመፈተስ ፈትስን ይከውን በስንት ዋጋ እንዳመጡት እዚህ ላይ ደግሞ ትራንስፖርት ላይ ጨምረን በዚህ ላይ በስንት መስታት የሚገባው ነገሮች ላይ ጥናት አድርገን በዚህ ጥናቶች ያለመድረጉ እኛ ችግር ነበረ። ስለዚህ በአሁን ሰዓት እንዲህ አይነት ነገሮች ለኑሮ ውድነት ለመቀነስ ይህን አይነቶችን ስራ መስራት አለብኝ የሚል ሀሳብ ነው። በተሰጠን ድጋፎች አሉ። በተለይ የኮምፒውተር የተለያዩ ቁሳቁሶች
ድጋፍ ተሰጥቶናል በዛ መሰረት በዛ ተንተርሰን እኛም የተቻለልን አድርገን ይሄን ኦንላይን ሲስተም በቀጥታ በቅርብ ጊዜያቶች ውስጥ ለመጀመር ዝግጅት ላይ ያለን መሆናችንን በዚሁን ገልጻለን በመቀጠል ደግሞ በተለይ ቀጥታ አምራችና ሸማች የሚያገናኘውን የቅዳሜና እሁድ ሳምንታዊ ገበያን የህዝብን የኑሮ ውድነትን ለመቀነስ ከመድረግ አንጻር የተሰጡ አቅጣጫዎችም ነበሩ ከዚህ አንጻር ደግሞ እንደኛ ወረዳ ደግሞ አሁን የጀመርነው አለ በትምህርት የተሻለ ውጤታማ ለመሆን የቤተሰብ ክትትልና ገዛ ወሳኝ መሆኑን በ2015 የሀገር አቀፍ ፈተና ወስደው ወደ ዩኒቨርሲቲ መግቢያ ውጤት ያስመዘገቡ ተማሪዎች ገለጹ። አፋር ቲቪ ከተወሰኑ ተማሪዎች ወላጆች እንዲሁም የትምህርት ቢሮ አመራሮች ጋር ቆይታ አድርጓል። ባልደረባችን መሐመድ አሊ እንደሚከተለው ያቀርበልናል። ባለፈው አመት እንደ ሀገሬ ዩኒቨርሲቲ መግቢያ ፈተና ከወሰዱ ከ800,000 በላይ ተማሪዎች መካከል ወደ ዩኒቨርሲቲ የሚያስገባ ውጤት ያስመዘገቡ ውስን ተማሪዎች መሆናቸው ይታወቃል። ዝቅተኛ ተማሪዎች ካሳለፉ ክልሎች መካከል የአፋር ክልል አንዱ ሲሆን በክልሉ ፈተና ወስደው ወደ ዩኒቨርሲቲ የሚያስገባ ውጤት ያስመዘገቡ የሎጊያና ዱብቲ ከፍተኛ ሁለተኛ ደረጃ ተማሪዎችን በትምህርት ውጤታማ ለመሆን ከመምህራንና ትምህርት ተቋማቶች ጥረት በተጓዳኝ የወላጆች ክትትልና እገዛ ወሳኝ መሆኑን ተናግረዋል። ውጤቴ የመጣሁት 365 ነው። ያው በደንብ ዝግጅት ባረግም ከዚህ የተሻለ ተጠብቅ ነበር። ትምህርት ላይ ብዙ ጊዜ መጽሐፌን ማነበው በአጋዥ ነገር ደግሞ ዩቲዩብ ላይ የሚለቀቁ ቪዲዮዎችን ከታተላለሁ እና ላይብረሪም በደንብ አጠና ነበር። መምህራኖችም በጣም ይደግፉን ነበር። እቺ በጣም ነው ያገዘኝ ለኔ ጊዜም ቤት ውስጥ ስራም ስለምሰራ ጊዜ ያመቻቹልኝ ነበር ለጥናቴ በጣም ደግፈውኛል መጽሐፍም ይገዙልኛል ጥሩ ነው በጣም ነው ያገዘኝ ቤተሰቦቼ መጀመሪያ ቀድሞ ማንበብና ጊዜን በአግባቡ መጠቀምና ካስተማሪዎች ጋር አሪፍ ሪሌሽን መፍጠር አሪፍ ነው ብዬ አስባለሁ ቤተሰቦቼ የሚያስፈልገኝ መጽሐፍ ኢንተርኔት ዩቲዩብ ምናምን እንድማር ድጋፍ ያደርጉልኛል ዩቲዩብ ላይ ያሉ ቱቶሪያል ኮርሶችን እንደወስድ ዋይፋይ ምናምን እንድጠቀም ያደርጉልኛል ከቀጣይ አሁን ዩኒቨርሲቲ ገብቼ መማር እንፈልጋው ፊልድ ሶፍትዌር ኢንጂነሪንግ ወይ ኮምፒውተር ሳይንስ ቴክኖሎጂ ጋር ነክ የሆነ ነገር እና እሱንም በስኬት እንደመወጣ ተስፋ አደርጋለሁ። ያመጣሁት ውጤት ያው የጠበቁት ባይሆንም 371 ነው ያመጣሁት። ያው ቤተሰቦቼንም እያገዙኝ ነበር። በጣም በሚችሉት አቅም አስፈላጊውን ነገር እያሟሉልኝ ነበር። መምህራኖችም ቢሆን ያው ያገዙኝ ነበር በሚችሉት እንትን በጣም ጥሩ ገዛ ያርጉልኝ ነበር በዛ አጋጣሚ በጣም ነው አመሰግናቸው የተማሪ ወላጆችም ለተማሪዎቹ ጥታማነት ወላጆች እገዛ የማይተካ መሆኑን አስረድተዋል ልጆች አሉኝ በቃ ከመጀመሪያ ከሁሉም አንደኛ የሚያወጡ ናቸው መሰረታቸው ነው በቃ ብዬ ነው ማስበው ከመጀመሪያውም ስለምንከታተላቸው ለዛ ነው ለዛ ምክንያቱ ያ ይመስለኛል ትልቁ ወንድም አለ ሁለት ሶስት ትልልቆች አሉት የሱ ታላቆች ሁሉም ሶስቱም ኢንጂነሮች ናቸው በጥሩ ውጤት አሳልፈው እዚህ የደረሱት ማለት ነው እሱ በራሱ ጥረት ነው ስለተሰላጠና ስለተማረ እዚህ መጥቶ ስለተከታተለ ነው እንጂ ለሌላ የተለየ ነገር ኖሮት አይደለም አውሮ የተወለደ ያደገው እዚህ ነው ስለዚህ ከነዚህ ተማሪዎች የተለየ ነገር ያደረግንለትም የለም የሚደረግለት ነገርም የለም የራስ ጥረት ነው እኔ ትምህርት ቤት የራስ ጥረት ነው እንጂ በታቸው ይከታተላቸዋል በስርዓት ነው ሰዓት እንኳን ካሳለፉ የታለፋችሁ የታረፈዳችሁ ተብሎ ማንንም ያቃቸዋል በስነ ምግባር ያደጉ ናቸው አባታቸው በጣም ይከታተላል አራት ነው እዚህ ተማረ አራተኛ እሱ እየተማረ ነው እዚህ ትምህርት ቤት አንዷ ሰመራ ዩኒቨርሲቲ አሁን ዘንድሮ ተመራቂ ነች አንዷ ሀረማያ ተመርቃለች አንዷ አርባ ምንጭ ነች ያው አራተኛ እሱ ይወጣ ነው ከዚህ ከሃይ ስኩል እኛ የሃይ ስኩል አሉ ትህቶች ጎስ ተማሪዎች ትህቶች አሉ። የክልሉ ትምህርት ቢሮ ኃላፊ አቶ አብዱ ሐሰንም ተማሪዎች ያለ ወላጆች ክትትልና ያለ ተማሪዎች ጥረት በትምህርት ቤት በሚኖራቸው ውስን ቁይታ ብቻ ውጤታማ ሊሆኑ እንደማይችሉ ሊታወቅ ይገባል ብለዋል። እንደሚታወቀው በዚህ በሁለት ዓመት በ12ኛ ክፍል መልቀቂያ ፈተና በክልላችን ከተፈተኑ ተፈታኞች የተገኙ ውጤቶ በጣም የሚያስደነግጥና ልዩ ትኩረት የሚጠይቅ መሆኑን ተመልክተናል። ለዚህ በርካታ ምክንያቶች ያሉት መሆኑ ይታወቃል። ላለፉት በርካታ አመታት የተከባለለ የመጣ የትምህርት ጥራት ችግር ዋነኛው መሆኑን እንረዳለን። ያንን ለመፍታት የክልሉ
تمرت بيرو تلاقي موسك أسوتش يا درجانو هونوم جن نزيلو تجروتشنا نزيلو ما نقولش باللو بتم يما برسا بطرات بتلاقيهم يا تماريو كورتانينت تماريو بنزيلو كفاتوتشنا بنزيلو مثلاً أكلو تشست ترات عدرجة تانكرري تمرري يلينينا كمامات تجيت تكمي لو تمامت أتشيلالو بلو كورتاو يتمارو تماريوتش لو تعمدت بات وتيت هتمسك جوبات كفتين قبل تمسك جوبات بتلاقيهم عون يلوجيا يتمسك جوبات وتيت هم اسمه طرف سبات تلقو تيتناو يقولوا تشالنج باللبات يمتانو عون ننتم زورا تشوف انترفيو دارك أشوت أبزاني ما أشوت تماريو تشي وتيت عمدت يبيت سب دقة في الله تشو للاوت كورت يتناسو بيت سبوا تشو ميرك فوا تشو ميك تطلوا تشو مهونا تشون إنيام بدرجناو تناتاي تنال አፋር ቲቪ ለሰዓቱ ያዝናቸው ዜናዎችን ይመስሉ ነበር። ከዜናዎቹ ጋር ብራክ ቆይታ ያደረኩት እኔ ሳዳ አብደላ ነኝ። ከዜናው ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰላም።